sana hi tibi ti we sana nyasha go make you mado apne hi rang mein mujhko rang de de موت عليك اللي بك انجودي اللين اوه نو هاي عبرش سلام تانيست اللين ود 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 عبري اللي اجلي بيت سابوش اللي من الله تشولين ولو سلام ولو ملكام ولو بيس اني اكزابير تمسكينو بتام دراني እናንተ በያላችሁ በሰላም ሰላም ሰላም ሁኑልኝ እንዴት ያላችሁልኝ ሰራ መናመን አረፍት ላይ ያላችሁ በጠቅላላ ሁላችሁም በያላችሁ በታሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው ያ ዛሬም እንደተለመደው እናንተን ዘና ፈታ ላይ ያረጉም ይችላል ቪዲዮዎች ተሰብስበዋል እነሱ ላይ ማብረን ዘና ፈታ እንላለን እንስቃለን እንጫወታለን አስተያየት መስጠት ያሉብን ነገሮች ላይ አስተያየት እንሰጣለን እናንተ ማስተያየት እንደይለየን የሚያስተምሩ ነገሮችም ከተገኙ እንማማራለን ያው ቪዲዮአችንን ከመጀመራችን በፊት ላይክ አርጉኝ ፈልገው ነው ያው ቪዲዮአችንም ሲጀምር ላይክ ስለምታረጉልኝ ከልብ አመሰግናለሁ ያው ላይክ ያላረጋችሁ ሰዎች ያው ላይክ ማረጋችሁን እንዳትረሱ ለቻናሌም አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ እዚ ሳቂታ ፋሚሊ አባል በመሆን ዘና ፈታ ማለት ትችላላችሁ መሳቅ ትችላላችሁ እንዲሁም ከኢትዮጵያ ውጭ ያላችሁ የቻናሌ ሜምበር በመሆን እንዲሁም ደግሞ ቴንክስ ኮሜንት በመስጠት እኔ ሰፖርት ማድረግ ትችላላችሁ ሌላው ደግሞ ባለፈውም እንደነገርኳችሁ Facebook ፔጅን ላይክ በማድረግ እዛ ላይ መለቃቸውን አዳዲስ ነገሮች ቼክ ማድረግ ትችላላችሁ የሱንም ሊንክ የመጀመሪያ ኮሜንት ላይ ፒን አረጋግላችኋለሁ ፎሎ ማድረጋችሁ እንዳትረሱ ፕሮግራማችንን ከመጀመራችን በፊት ያው ሁሌ እንደምናረጋው ላስት ቪዲዮ ላይ ጥያቄ ጠይቄያችሁ ነበር ለዛ ምላሽ የሚሆን ወደ 1053 ኮሜንት አለ እስቲ ማን ይሆን አሸናፊው መናፍ ሲሳይ ታደሰ ቻይና ነው ብላለች ወይ ብሏል መናፍ ኢንስታግራም ላይ አናግሪኝ ወይ አናግረኝና ሽልማትን ሞሰድ ወይ ሞሰድ ትችያለሽ የዛሬው ጥያቄያችንም ይሄ ነው ሁላችሁም ተሳተፉ መልሳችሁንም ኮሜንት ላይ አስቀምጡልኝ መዝናናት ፈልጋላችሁ በምሽት መደረግ ያለበት ነገር ትከሽ ፍቅር ይሰራ ፍቅር ይሰራ ከመጨረሻው ነው የምንጀምረው በምሽት መደረግ ያለበት ነገር ትከሽ ተው ተው ካለን ጀምራለን ይሄ የትም ዋሸች እንዴ አሉ ዋሸች እሺ እንዴ ብሮ ለምን ነው እንደዚህ የምትሸከመው እዚህ ጋር ጭነው ምን እንደ ይኸው እንደዚህ አሁን ሂድ ያማል እንዴ ይሄ እንዴ ሶሪ ስማርት አይ ያን ተሸክሞ ነበር አንዱ ደግሞ ይሄ ምስክሌት ሌላ ታሪክ አብሬሎ እቺን ሙቭ ምን ትላት አለ ተዋ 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 ብላችሁ ብላችሁ በቦርጫችን መጣችሁ ለምላጣ ዝማልን አሁን ደሞ ወደ ቦርጫ አረ እኔ ስሊም ይሁንኩ ነው ምንም ማረግ አይቻለም አረ ተው ባይሆን ጃጃን ጠይቀው ይከብዳል ቦርጭ ዞጉዞ ጧት ማታ ያለው ቀማምሶ ካለስ ምንጥንት ያጠንሱ ከሌለረቱ ከማንሱ ይከብዳል ቡርጭ ዞብሱ ይከብዳል ቡርጭ ዞብ አብቻ ለጃጃ ሚንሽን አድርጉልኝ ስም ያወጣለት እቺን ሙቭመንት እኔ ራሱ መልመድ ፈልጋለሁ ትንሽ ያለች እሷን ሳፕ እንዴት እንደምትደረግ ይሄ ሰዓት ነው ሰውዬ ሰዓት ነው አሽ ቀልድ ቀልደሽ አስቂኝ 1000 ብር ልሸልምሽ እንጀኔ ቢጤዎች ምናም ታቂያቸዋለሽ መገናኛ አካባቢ ይበዛሉና በዛ አካባቢ ያለፍኩ ይያለ ድንገት የሆነው ጩጬ ዘሎ መጣና አግሪልኝ ጥንጥም ማለብኝና ስለእግዚአብሔር በእግዚአብሔር በእግዚአብሔር ረዳኝ ስጠኛለኝ ከዛ እንደዚህ ያየውትና እግዚአብሔር ይስጥልን ስለው ተቀበለስተኝ ተቀበለስ የደረገመ ጩጬ አንደኛ ገነስ ግሪስጥልኝ እኮ ከብሩ በላይ ይሄ መስለኛል ምክንያቱም ከፈጣሪ የሚሰጠን ይበልጣል ሰው በእጅ ከመሰጠን እንደዛ ነው እኔ ማሰበው አይደለ ደሞ አትስጡ ማለት አይደለም እጃችሁ ላይ ከሌለ እዝግሪስጥልን ብላችሁ ማሳለፍ ነው ዝም ብሎ ከማለፍ ማለት ነው አይ ኮብ ቢያ ደሞ
በቃ ግጥም ቤት መምታት ተሆን ዳንቶ ሐሳቡን ጭምር እኮ ነው ቤት የማይመጣ አረ ሰማም ዘበን ተጠላለ አንድ ስቱዲዮ ላይ ያለቀው ዝች ጋለች ዝች ጋ ተከተላለ ዝች ጋ ተከተላለ ዋው ሙዚቃችንን ያራቀቃችሁት ነው አረ ባክ አንተ ያሁና ደሞ ያበደች አመራረጥ አይደል እንዴ እንዴ ታይሻት በጣም ነው የምታምረው ንገርልኝ እስቲ ሁሌ እንዳስቀየመኝ ይቅርታ ማነሽ ስለመኪናው ነው ማውራው አትዋረር ትላለህ ይሄ ነው ምን ዋትፈጥኝ ትላለህ ይሄ ግልጽ ነው ወንዶች ቆንጆ ሴት ይወዳሉ ቆንጆ ሴቶች ደግሞ ብር ይወዳሉ ስለዚህ ቆንጆ ሴት ከፈለክ ብር ይኖርክ አጣርቻል ሰማውሽ ይሄ ግልጽ ነው ወንዶች ቆንጆ ሴት ይወዳሉ ቆንጆ ሴቶች ደግሞ ብር ይወዳሉ ስለዚህ ቆንጆ ሴት ከፈለክ ብር ይኖርክ ያስማማችኋል ኮሜንት ላይ ኮመንት ላይ ጻፉልኝ እኔ አስማማኝም ሪሌት አያረጉም ሁላ ለኔ ማለት ነው እናንተን ተጠብቃለሁ ኮመንት ላይ የፕሮቲን እጥረት ለግደ ሰማልከም ለግደ ሩጫው ድድር ላይ ሁለተኛ የነበረውን ሰው ብትቀድም ስንተኛ ትሆናለህ አንተ ኦቪየስ መልሱን አቋለ ሁለተኛ ያለውን ሰው ብቀድም ሁለተኛ ያለውን ሰው ብቀድም ያው እንደሚታወቀው ሁለተኛ ያለውን ሰው ብቀድም አናዘው አንደኛ ነው ማለት ታብቀያለሁ ሽመልስ ብዙ ይሳሳታል ኤክስፔክተር ነው እንደሚሳሳት ይሄንን ተከለ የሚያቀሰው ካለስኪ ኮሜንት ላይ አስቀምጥልኝ ይሄንን ተከለ የሚያቀሰው ኮሜንት ላይ አስቀምጥልኝ እኔ መራሱ ይሄን ተከለ የሚያቀሰው ሽልማታለሁ የመረኝ ኮሜንት ላይ አስቀምጡልኝ ድሬ ሐራር ማን ያላችሁ በደንብ ታቁታላችሁ ኮሜንት ላይ ግን ኮሜንት አጠገብ የሶሻል ሚዲያ ሊንካችሁን ካላስቀመጣችሁ ተሸላሚ አትሆኑም ትክክለኛ መልስ ብትመልሱ ማለት ነው አስቀምጡ ጆ ማይሳኒ 30 በዚህ ደነዝ ጉዳይ ተቃጠልኩኝ የለድሜ ነጭ በታ ወጣሁኝ ምን እንደሚገባው አላውቅ እኔ
زند عليهم بزمان عند تلم جونا بزاو لاي لجي قربان ليس تستيلة فيدي قريزة تنوين اللي ياي مرقى معي تسلم كالزبالة ፈልናቆ ለማንኛውም ሚልቲክ ዘን ተፈተናል አረን ኩገና ስለስተያክ ፍልነው ብራንን ይዛን አዶን ጊቭ አ ሺት ነግራ ፕርኪያቶን ሚልቲክ ዘን ተፈተናል ማለት ነገ ኦ ሺት በዘፈን ኩቻውማ ጆትጂ ያለሽ እንደ ተለመዱ በቃ ታዝናኝናለሽ እንዴት እንዴት እንደይመጡልሽ ግጥሞች ሁሌ ያስገረመኛል የመረይ ነው መለ ሰለብራን ነጋ ካነሳ ሰሞኑን ሰምታችኋል ፈተናው ተሰርቋለውንም ዲጂታሉንም ተሰርቋል ተብላል የዘንድሮ 12ኛ ክፍሎች ሞዴል ፈተና ወጣ ሲባሉ ይለናል እንጉዲሊን ኦ ኖ ምንድን ነው ይሻላችሁ እናንተ ተረዳውት አረ ብራኑ ነገን ደውት ዲጂታል አረገው ተሰርቆ ይወጣል ንግራ ገበኝ እሱን ግራ ገጥ ተርግጠኛ ነኝ አረ ተው ስሙኝ አረ ተው አረ ወገን ወዴት ይሄድ ነው ጎበዝ አረ ጭዋት ያቄ ተመርከቱልኝ ሁሉንም የሰውነት ክፍሎቻችን ለማዳበር የትኛው ባህላዊ እንቅስቃሴ ማዘውተር ይኖርብናል ይላል እንግዲህ ምርጫዎቹን ተመልከቱልኝ ጎበዝ ሃ ያማራ ለዩሩሚያ አመራዋ የሶማሌ መልሶ አልተሰጠም ይላል እኔ አሁን ከዚህ ውስጥ ግራ ያገባል መልሶ አልተሰጠም ደል ይችላልው ምክንያቱም እዚህ ላይ ምርጫው ላይ የምጠብቀው የገመድ ስላይ ወይ ሩጫ ምናምን የሆነ ነገር እንዳንተ ተጠብቀው መልሶ አልተሰጠም ብሎ መልሶ አለ እንግዲህ እሱ ሳይፍ ይገርሙ አስተማሪ አስተካከለውን ተመልከቱልኝ ዋል ለምን ይላል የኦሮሚያ ይሄ ምን እንደሚባል አላውቅም ለማንኛውም እስቲ አስተያየታችሁን ኮመንት ላይ የተማረ ይግደለኝ ያልከው ያገሬ ሰው ይው ተመረቀላለሁ እና ይመቻል ይትግደለ የኔ አሮጊት አይታላስተይት ዲምና ይያለች ነው ተው የተማረ ይግደለኝ ያልከው ሰው ይናና ለትገልት ፈልጋለች አንደኛ ተመችቶኛል ሚጣዬ ለዲግሪው ለማስተርሱ ለፒኤችዲው ያደርሰሽ ያብቃሽ አሜን አሜን አዳነች ቦክስ ሰነዘረች ምናምን እየተባለ ነው ይላል የት ነው መቼ ነው እዚ ኮመንት ላይ ያሳውቁን እንት አላ ባዳነች አበበ በቅ ግግም ያለች ገበረናት አይ ላቭ ዩ አዳነች ሞጣ አለቀለ በቃ አለቀል ቤቢ ሻንዳው ከሰላሳ ነው በኋላ አትሶ ፈርከ ያባቢ ተከራዋሽ ኮንኮላቲ ወንታ በምኒን ማተዋት ታዝናናናለች ታፍታታናለች እንዴ ተዋት ግን ይህን ቪዲዮ ሰራዘው የተመጣ ሳሚ አበሻዊ ፓርት 2 ቀጥሏል የፈረንጅ ባልማታሽ ተኛ how sweet dear you give me dear thank you so much good night baby i love you too baby sweet dreams አበሻ ሴትዮ ሽሮስ ምን ጨምረሽበት ነው ሆዴ እኮ ፋለቆ እየተንተከተከ ይሄ ጓያሽን ጨምረሽ አልሞት አልኩሽ በሩ ተዘግቷል ሽንጥቃውስ ገብቷል አልኩኩ ወይ ሴትዮ በደንብ አስደግፊው በሩ ማንቆርቆሪያውንም ትሪውንም ጨምሪበት ኳስ ይልሰማ ይሄ ለባይ እንጣና አንቺ ነው አንዱ ብድግ አርጌም ሰጠው የቤታችን ሴኩሪቲ በቃ አስቡ ትሪ ምናን ከተደረገበት በቃ the most secure በር ማለት ያን የሆነች ነገር ከተንቀሳቀሰ ከሽ ይላል ሌቦም ወደ መጣበት ይመለሳል አንተም ተነቃል ሁሉም ቤት በር ላይ መደረግ ያለበት ነገር ነው ኮርሱ ሰዱ ያ ሲንግል ይላል
አረ ዶክተር እኔ ሽንግልነት ያገጠጠ መጣ እንዴ ምንም ተስፋጣውኩ ይኸውልህ እኔ እንደስነ ልቦና ዶክተርነት የመመክረ ነገር ቢኖር ተክክለኛውን ጊዜ እንድትጠብቅ ነው ቆይ ከሴት ጋር ምናም ለማውራት ሞክራታ እንዴ ዶክተር ስንቴ ሞከርኩ ነው ማለት ስንቴ ሞከርኩ ግን በቃ እኔ እንዳለ ከበቡኝ ወንዶች ናቸው እንዴ ስልክ ስደውል ማለት ነው ይደውሉላቸው ደንበኛ የምትለው እኔ ላይ ወንድ ነው ሌላ ይቀር እንዴ ባለፈው ሆስተስ ጠብሳለሁ ብዬ አውሮፓ ላይ ተሳፍሬ ቁጭ ብዬ አንዱ ዩኒፎርም ለብሶ ገጭ እያለ መጣ ማለት ነው ከዛ አረ ወንድሜ እኔ ፓይለት መስሎኛል እኮ ወንድሜ አረ መሪውን ለቄት ነው የምትሄደው ምናም ብሏለሁ አረ እኔ ሆስተስ ነኝ ምናን አላለኝ ምን ይምጣል ምናን አላለኝ እሺ ቦታ ለመቀየር ምናምን አላሰብክም እሺ ለምሳሌ ካፌ አካባቢ ምናምን ማለት ነው ምን ይታወቃል ምን አልባ ዶክተር እኔ እሱንም ሞክራለሁ ያልሞከርኩት እኮ ነገር የለም አንዷን አስተናጋጅ ማለት ነው ለሁለት አመት ያህል ማለት ነው 50 50 ብር ቲፕ እየሰጠው የሆነ ሳል ለጣፋችብኝ ማለት ነው በቃ ኒኮ አመለልኳት ብዬ ጨርሻለሁ እኮ የተገባሽ ምናምን ብዬ ጓደኞቿን እንጠይቃለሁ ባንተ ብር እኮ ሀገሯ ገብታ ምግብ ቤት ከፈተችበት አሉኝ ይኸው ለዶክተር በቃ ምንም ተስፋ የለኝም እኮ ስልክ ስጭኝ ያሷን ብዬ ደወልኩላት ማለት ነው ደውላታለሁ ምን ብትለኝ ጥሩ ነው ዩቶታ ውስጥ ፊሊንግ ብላ ዘጋብኝ ይቅርታ አንድ ጊዜ ሄሌኒ ልጅ አረፈርኩብሽ አይደል በጣም ይቅርታ መጣው እሺ እሺ እንዳትቆይ እየጠበቅኩ ነው ቶሎ በል እኮ መጣው በቃ ይቅርታ በጣም እሺ ቻው ቻው እሺ እሺ አረፈርኩባት እኮ ልጄን ቀጠሪያት ነበርና ትንሽ አረፈርኩባት ኦ ልጅ አለ እንዴ ስንት አመቷ ነው ፈጣሪ ይመስገን 22 አመቷ ነው አርጋልኛለሽ ፈጣሪ ይመስገን እና ስልክ አሰጠኝም ስልኳን አሰጠኝም ምን አባኔ ያልኩ ሂዱጣ ከዚህ ሂዱጣ እና ታይም ሂዱጣ የዚህ ሳፈጠጠ አገጠጠ ተላለ ይነል ጠራል አረተው ሴቷ ያ ሰሞኑን ፌስቡክ ገብቼ ያየሁት ሜም ነው መናገራችሁና አንዷ ምን ትላለች አብይ መቼ ነው የሚወርደው ግን ምናም ነገር መቼ ነው የሚወርደው ራስ ግን አብይ የሚወርደው ለምን ነው ብቻ ነው ዳብቴ አረተውን አረንኑርበት ተውን ዴ ያንቺስ ከፋ ሀበሾች መጡና መስሪያ ቤቴ ማለት በቃ ሲያዩኝ ደግሞ በዚህ ነው ያወቁት ሀበሻ እንደሆንኩኝ አዩና እንዴ ሀበሻ ማኮች በቃ የሀበሻ የዘመድ ዲስካውንት ይኖረናል ምናምን በቃ እዚህ ላይ ወጡብኝ እኔ ደግሞ ምን የሞኝ ነው እንዴ ለእናንተ አይጋችሁ አልኩና ፕራይሱን ደብል አድርጌ ነገርኳቸው ግን ለእናንተ ለቤተሰቦች 50% ኦፍ አልኳቸው በቃ ደስ አለ ከፈሉ ምናምን ሄዱ እኔ ቤዛ ስራዬን ላጣ ኢትዮጵያ እኮ አይደለም ኢትዮጵያ እኮ ብንሆን ችግር የለም በአሜሪካ ኖ ዌይ ስታዩ ኦነር መስላለሁ እንዴ ማትጨካከን ተው አንቲ ሰው ሀገር ላይ መደጋገፍ ነው ቢያንስ በዋጋው እኔ አዳብጭቶኛል ቢዝ ግን የተመታሽ ነሽ ለማንኛውም አወር ቃና ፒፕል ወይ ቃና የሰራን ይስጥ ያን ወይ እናት ነው መጣች አሁን ነው ይሁን ማዘር ጋር ዱቅ ብለህ ሙሉ ታሪክ ባጭር ደቂቃ ይነገራል ከዛ ኩልታ ያለ ዲቴል ነው ያዝረዱት ቃና ቲቪ ማ ፒፕሉን ጠፈቅ አርግ ይዞታል አሪፍ መዝናኛ ቤቲንግ የለመደ ቤተሰብ ሲኖር ቢ ላይክ ኮሊሽ ግን ፍይበል ና ልጆች ሊደባደቡ ነው እንትሽ ነው አው ስቶነበል ማለኝ ብለ ኮል ሰማ ነው ያ ጋሙ ነው ናሽ ኩበዞች What? ያው ላንተ ምራው ጓንት ነው? እሺ እሺ በሚሰናልከው እሄ ጫንጅ ደግሞ ለባብሳ ነው እስቲ ዛሬ ይደ እሺ በቃ አሪፍ እንት ምን ምን ይላል? ይሄው እኔ ትልቁን ደብል ቻንስ ብያለሁ። እሺ ይግዚ እንደመጣ ነው ጸሎቴ ለማንኛውም what ቤቲንግ በቤተሰብ በኢየሱስ ስም አፈሪች የት ነው ሰዓቱን ይዞ ኡዛቲላለ ያከራጣኩ ደግሞ ሰዓቴ ከመጥቶስ
ነው ምን እየሰራ ነው ጃ አንተ ንግርህ ያለው ለደሙ ናሚቷ እንደ ጠፋች ለቆጠማ እንደ አንተ ወረኛ አለ እኔ ያን ነገርው ማንቺ ነግር ያለ እንደ እንዴት ነግረው ዱ አፋስም ካፕላስተስ ቴሌግራም ጋባለኝ ሙሉ ቤተሰብ ይላል ኧረ ቡና ቀዳል ተነስ ቡና ብለህ ምን አለሽ እሺ እንጀራ በበሰነ ትሰጥኛለሽ እንዴ አው ተራከውት ስላልታጠበ ብዬ እኮ ነው አሳለ ጦዘካል እንዴ በዘነዘና ሰጥኝ ቆጃማ ደግሞ ሳን ነገር ሰርፕራይዝ ለምን እኮ ጠፋሽ ተመቱስ በጥሳ ነው እንዴት ሱሬን ማስረበት እኮ ነው ገመዱ When me see jammy see your way drastically straight from my nigga እሺ ጃዬ ጃዬ ምንም ማንንም እሺ ቆጫማ አልተቻልክም ቁጥርጥር እየተሰራሹ እኔን ለመግረፍ አይደለም ዝንጭ ጧ አይሆን በዛ በቁጥርጥርሽ ነው ማንቀሽ ገባሽ ለም ተሻታላ ለም እንዲማለ ማነቁላ ጀምራል እሺ ኮሜዲያን ቶማስ ይጀናጀን ይላል ኢምፕሬሽን ኮሜዲያን ቶማስ ከቺኩ ጋር ሲያወራ አስባችኋል እንዴት ሊያወራ እንደሚችል በዛው አፕሮቹ ማለት ነው እዚህ አይዮሽ ደግሞ አንቺ ዘባባው ጋር የተነሳሽ ፎቶ አንቺ ዘጋሽ አስጠላኝ እጄ አይሆን ባልኩ እኮ ነማ አንቺ ደግሞ ጠይቆኛል ብለሽ ሄደሽ ተፈራው ያለው እኔ ቀልድ ነው እኔ ቀልድ ነው ያው ስራ ነው ቀልድ ስራ ነው አይቀልድም በቀልድ ኖርማል አይ ነው አይሆንም እረፊ ብየሻለሁ አንቺ እረፊ እንዴ አንቺ ያባለዘር በሽታ ልታስይኝ ነው እንዴ አይሆንም አይሆንም ብያለሁ ኤ ፌር አይደለም ደሞ ከጦርቃ ጋር ስልክ ያወራሽ ነበር አሉ ትላንትና ዌይቲንግ እየገባው ኖርማል ነው ምን ይላል ቺቲንግ ኖርማል ነው ቺቲንግ ኖርማል አጨብጭበን ወደነዋል አንቺ ታዲያ ዛሬ አይምጭ እዛ ሲቹዌሽኖቹ እንትን ለማለት አጠብቅሻለሁ የዛሬ ግን አይሆንም ኢምፕሬሽን ሌላ ታሪክ እሪጅ ታም ጎበዝ ነው ወንቲ ብዛታቸው እኮ ምንጭራቸው ኢምፕሬሽኖች ሳውን በደንብ ነው የሚያስመስለው ተቸላለ በርታለን ብሮ ውድ አብሬል ኤችዲ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር ዘና ፈታ እንዳላችሁ ተስፋ አደርጋለሁ በሚቀጥለው ደግሞ ባሪ ቪዲዮስ ከመንገናኝ ሰላማችሁ ይብዛ ይመቻችሁ ፈታ ያበሉ ቻው